سلام ጤና ስጥልኝ ይህ አርቲቪ ነው ዜናውን ማቀርብላችሁ ረዴት ጌታቸው ነኝ የኢትዮጵያ ብሮድካስት ባለስልጣን ሬዲዮ ጣቢያዎች በኦሮሚያ የተከሰተው አለመረጋጋት እንዳይባባስ ተጠንቅቀው እንዲዘግቡ የተቆጣጠረ መሆኑን አስታወቀ የባለስልጣኑ ዋና ዳይሬክተር አቶ ዘራያ አስግዶም የሥራ ባልደረቦቻቸው የ2008 ዓመተ ምህረት የሥራ እቅድና የመጀመሪያው ሩብ ዓመት የሥራ አፈጻጸም ሪፖርታቸው ለፓርላማው የባህል ቱሪዝምና መገናኛ ብዙሃን ጉዳዮች ቋሚ ኮሚቴ ባቀረቡት ወቅት ነበር ይህንን የተናገሩት የቋሚ ኮሚቴው ሰብሳቢዋ ወይዘሮ ፈቲያ የሱፍ አባይ የተባለ ሬዲዮ ጣቢያ ስሜት ቀስቃሽ የኦሮሚያ ዘፈኖችንና የቴዲ አፍሮ ዘፈንን ሲያሰማ እንደነበር ጥቆማ ደርሶኛል ካሉ በኋላ ባለስልጣኑ እንደዚህ ያሉ ስርጭቶችን በመቆጣጠር ረገድ ምን እየተሰራ እንደሆነ ጠይቀዋል የባለስልጣኑ ዋና ዳይሬክተር አቶ ዘራያ አስግዶም አባይ ሚዲያ በሰብሳቢያ የተገለጸውን ያደርጋል ብለው ለማመን እንደሚቸግራቸው ነገር ግን እንደሚያጣሩት ከገለጹ በኋላ በጥቆማ ደረጃ የሰሙት ሸገር ሬዲዮ ጣቢያ እንደሆነ ገልጸዋል በሳምንቱ ሁሉንም ሬዲዮ ጣቢያዎች በጉዳዩ ላይ ሰብስበው እንዳነጋገሩና ማስጠንቀቂያ እንደሰጡ አቶ ዘራያ አስረድተዋል ሪፖርተር ያነጋገራቸው ምንጮች ከብሮድካስት ባለስልጣን በቀረበ ጥሪ በጉዳዩ ላይ ውይይት ተካሂዶ እንደነበር አረጋግጠዋል ይህ በእንዲህ እንዳለ ባለስልጣኑ በአጭር ጊዜ ውስጥ የሳተላይት ቴሌቪዥን ስርጭት ጣቢያ ማቋቋም ለሚፈልጉ የግል ባለሀብቶች ፈቃድ እንደሚሰጥ ገልጿል ዮሐንስ አምበርብር ዘግቦታል የህዝብ ተወካዮች ምክር ቤት በአንዳንድ አካባቢዎች የእርዳታ እህል በእጣ እየተከፋፈለ መሆኑን ገለጸ። ስድስት ቡድኖች በተለያዩ የሀገሪቱ ክፍሎች በመዘዋወር በድርቁ ምክንያት ያለውን ጉዳትና የመንግስት እንቅስቃሴ ለመገምገም ምልከታ እንዲያደርጉ ተልከው ነበር። በፓርላማው የተዋቀሩት ስድስቱ ቡድኖች ከብሔራዊ አደጋ መከላከልና ዝግጁነት ኮሚቴ ባገኙት መረጃ ላይ ተመስርተው በሁሉም ክልሎች የድርቁን ገጽታ የሚያሳዩ አካባቢዎችን በመለየትና በስፍራው በመገኘት ከአካባቢው ነዋሪዎችና ከአስተዳደር አካላት ጋር ተወያይተዋል። የሁሉንም ቡድኖች ምልከታ በመወከል ሪፖርት ያቀረቡት የምክር ቤቱ አባል አቶ ታደሰ ወርዶፋ በቀበሌዎች አካባቢ ከሚታየው አድላዊ አሰራርና በእርዳታ አቅርቦት እጥረት የተነሳ የእርዳታ እህል በእጣ እየተከፋፈለ መሆኑን ገልጸዋል። በአብዛኛው አካባቢ ግን ከፌዴራል መንግስት የላይኛው እርከን አንስቶ እስከ ታችኛው የክልል አስተዳደር ድረስ በተናበበ መልኩ እየተሰራ መሆኑን አቶ ታደሰ ገልጸዋል። የቀረበውን ሪፖርት ተከትሎ ሊቀርቡ ለሚችሉ ማብራሪያ ጥያቄዎች ምላሽ እንዲሰጡ ከተጠሩት ሚኒስተሮች መካከል የእርሻና ተፈጥሮ ሀብት ሚኒስተሩ አቶ ተፈራ ደርበው በድርቁ ምክንያት ዋና ችግር የሆነው የውሃ አቅርቦት መሆኑን ገልጸዋል። ህዝቡ የሰፈረበትና ውሃ ያለበት አካባቢ እንደማይገናኝ ሚኒስተሩ ገልጸው ይህም ቢሆን በቦቴ መኪናዎችና በተለያዩ አማራጮች ለማቅረብ ጥረት እየተደረገ ነው ብለዋል። ዮሐንስ አምበርበር ዘገባ ነው። የእርሻና ተፈጥሮ ሀብት ሚኒስቴር ከክልሎች በውክልና የተረከባቸውን ሰፋፊ የግብርና ኢንቨስትመንት መሬቶች በተለያዩ ችግሮች ምክንያት በተገቢው መንገድ ማስተዳደር እንዳልቻለ አመነ። ሚኒስተሩ ይህንን የገለጸው ሐሙስ ታህሳስ 7 ቀን 2008 የመልካም አስተዳደር ችግሮችን ለመፍታት ከከፍተኛና ከመካከለኛ አመራሮች ጋር በተወያየበት ወቅት ነበር። በዚህ መድረክ ስድስት አባላት ባሉት ኮሚቴ የተዘጋጀውን ጥናት ያቀረቡት በሚኒስተሩ የግብርና ኢንቨስትመንት መሬት አስተዳደር ኤጀንሲ ዋና ዳይሬክተር አቶ አበራ ሙላት በእርሻና ተፈጥሮ ሀብት ሚኒስቴር ስር የሚገኘው የግብርና ኢንቨስትመንት መሬት አስተዳደር ኤጀንሲ 3.6 ሚሊዮን ሄክታር መሬት ከክልሎች በውክልና ተረክበዋል ብለዋል። ከዚህ መሬት ውስጥ ክልሎች በራሳቸው መንገድ 2.5 ሚሊዮን ሄክታር መሬት ለኢንቨስተሮች አስረክበዋል። ነገር ግን ከዚህ መሬት ውስጥ ወደ ልማት የገባው ከ30 ወይም ከ35 በመቶ እንደማይበልጥ መግለጻቸውን የዘገበው ውድነህ ዘነበ ነው። የህንዱ ካሩትሪ ግሎባል ሊሚትድ በህት ኩባንያው ካሩትሪ አግሮ ፕሮዳክትስ ኃላፊነቱ የተወሰነ የግል ኩባንያ በኩል ከኢትዮጵያ ንግድ ባንክ የተበደረውን 55.8 ሚሊዮን ብር ሊከፍል ባለመቻሉ ሐራጅ ተባለ። ኩባንያው ካለበት 65 ሚሊዮን ብር ውስጥ 10 ሚሊዮን ብር ብቻ በአንድ ዓመት ውስጥ ለባንኩ ከፍሏል። በመሆኑም ንግድ ባንክ ለ55.8 ሚሊዮን ብር የብድር ዕዳ ያወጣው የሐራጅ ማስታወቂያ እንደሚያመለክተው ካሩትሪ በጋምቤላ ክልል ለብድር
ማሳ ጀነት ያስመዘገበው 100 ሺህ ሄክታር መሬትና ሌሎች ንብረቶች በአራሽ ተሽጠው ብድሩን ለማስመለስ ለጨረታ ቀርበዋል። በመጪው ታህሳስ 12 ቀን 2008 ጨረታው እንደሚከፈት የሚጠበቀው ሐራጅ 100 ሺህ ሄክታሩን ጨምሮ በዚያው መሬት ላይ የለማ 7645 ሄክታር እርሻ፣ መጋዘን፣ የሰራተኞች መኝታ ቤትና ተገጣጣሚ ቤትን ለጨረታ አቅርቧል። የካሩትሪ መስራችና ማኔጂንግ ዳይሬክተር ሳይህ ራማክሪሽና ካሩትሪ በበኩላቸው ንግድ ባንክ የአገሪቱን ሕጎች የሚጥስ ተገቢነት የጎደለውና እዚህ ግባ የማይባል ጉዳይ በማለት የገለጹትንና ባንኩ ያወጣውን የሐራጅ ማስታወቂያ እንዳሳገዱ በኢሜይል ለሪፖርተር ገልጸዋል። ንግድ ባንክ በበኩሉ እስካለፈው አርብ የስራ ሰዓት ማብቂያ ድረስ እንዲህ ያለው የሐራጅ ማሳገጃ ሰነድ እንዳልደረሰው ገልጿል። ይህም ሆኖ ካሩትሪ ጨረታው ከሚያበቃበት ከመጪው ማክሰኞ በፊት ከሚጠበቅበት ዕዳ ውስጥ 25 በመቶውን በመክፈል ጨረታውን የማሳገድና የመደራደር መብት ህጉ እንደሚፈቅድለት ማስታወቃቸውን ብርሃኑ ፈቀደ ዘግቦታል። ባለፈው ዓመትም በ65 ሚሊዮን ብር ዕዳ ባንኩ ሐራጅ አውጥቶበት እንደነበር ሪፖርተር መዘገቡ አይዘነጋም። በሽብር ተግባር ተጠርጥረው ጥቅምት 20 ቀን 2007 ዓ.ም ምረት ክስ የተመሰረተባቸው እነ ዘላለም ወርቅ አገኘው በተጠረጠሩበት ወንጀል በመከላከያ ምስክርነት የቆጠሩት ፍርደኛው ጋዜጠኛ እስክንድር ነጋ ቀርቦ እንዲመሰክር ፍርድ ቤት ትዕዛዝ ቢሰጥም የአዲስ አበባ ማረሚያ ቤቶች አስተዳደር ለማቅረብ እንደሚቸገር አስታወቀ። የአዲስ አበባ ማረሚያ ቤቶች አስተዳደር ታህሳስ 6 ቀን 2008 ዓ.ም ምረት በደብዳቤ ነበር ይህንን ያስታወቀው። ታህሳስ 4 ቀን 2008 ዓ.ም ምረት ለፌዴራልና ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት በጻፈው ደብዳቤም ፍርድ ቤቱ ለሁለት ጊዜያት መከላከያ ምስክሩን እንዲያቀርብ አዞት አላቀረበም። ማረሚያ ቤቶች አስተዳደሩ ጋዜጠኛ እስክንድርን ያላቀረበበት ምክንያት የ18 ዓመት ጽኑ እስራት የተፈረደበት ታራሚ በመሆኑ ነው። እስካሁን ድረስም ጽኑ እስራት የተወሰነባቸው ታራሚዎች ለምስክርነት የማይጠሩና ከማረሚያ ቤት የማይወጡ በመሆናቸው ከጥበቃ አንጻር መከላከያ ምስክሩን ለማቅረብ የሚቸገር መሆኑን ገልጸዋል። በማረሚያ ቤቱ የፍርድ ሪከርድ ማህደር ቡድን መሪ ሱፐርኢንቴንደንት ጥላሁን አያሌው ፊርማ ለፍርድ ቤቱ የተላከው ደብዳቤ ምስክሩን እንዳላቀረበው ያብራራል። ታምሩ ጽጌ ዘግቦታል። ኢትዮ ቴሌኮም በዘረጋው ኔትወርክ በኩል ከውጭ ወደ አገር ውስጥ ከሚደረጉ ጥሪዎች ያገኝ የነበረውን ከ15 ሚሊዮን ብር በላይ ገቢ በማሳጣት የተጠረጠሩ ሁለት ግለሰቦች ላይ የፌዴራል አቃቤ ሕግ ክስ መሰረተ። አቃቤ ሕግ ታህሳስ 6 ቀን 2008 ለፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ሁለተኛ ወንጀል ችሎት ያቀረበው ክስ እንደሚያስረዳው አቶ ካሳሁን አያሌው የተባሉት ተከሳሽ የቴሌኮም አገልግሎት ፈቃድ የላቸውም። ፈቃድ ሳይኖራቸው ከሐምሌ 5 ቀን 2005 እስከ ጥቅምት 4 ቀን 2008 ጂኤስኤም ጌትዌይ የሚባል የቴሌኮም መሳሪያ በመጠቀም ወደ አገር ውስጥ የተደረጉ ጥሪዎችን ተቀብለዋል። የተቀበሏቸው ጥሪዎች ብዛት ሲሰላ 2,746,510 ደቂቃዎች ይሆናል። ይህንን ጥሪ ያስተላለፉት ኢትዮ ቴሌኮም የዘረጋውን ኔትወርክ በማሳለፍ መሆኑን ክሱ ያብራራል። ጥሪዎች በኢትዮ ቴሌኮም ኔትወርክ በኩል ቢተላለፉ 11,115,106 ብር ገቢ ይገኝ እንደነበር አቃቢ ሕግ ገልጿል። ግለሰቡ ኢትዮ ቴሌኮም የዘረጋውን መሰረተ ልማት ወደ ጎን በማለት ዓለም አቀፍ የቴሌኮም አገልግሎት በመስጠት ወንጀል መከሰሳቸውን ገልጸዋል። አቃቤ ሕግ በተመሳሳይ ቀንና ችሎት ያቀረበው ክስ በሶማሌ ክልል ጅግጅጋ ከተማ ነዋሪ በሆኑት አቶ መሐመድ ሙክታር ሙአሚል ላይ ነው። አቶ መሐመድ ፈቃድ ሳይኖራቸው ከሰኔ 1 ቀን 2007 እስከ ጥቅምት 5 ቀን 2008 ድረስ 1,103,513 ደቂቃዎች ወደ ኢትዮጵያ የተደረጉ ጥሪዎችን ተጠቅመዋል። ጥሪዎችን ያስተላለፉት ኢትዮ ቴሌኮም የዘረጋውን ኔትወርክ በማለፍ እንደሆነ አቃቤ ሕግ ጠቅሶ 4,465,907 ብር ጉዳት ማድረሳቸውንም በክሱ አስፍረዋል። በመሆኑም ዓለም አቀፍ የቴሌኮም አገልግሎት መስጠት ወንጀል ክስ መስርቶባቸዋል ሲል ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ማግኘት ይችላሉ። ጤና ይስጥልኝ።